በጌታ እጅግ የተወደዳችሁ ቅዱሳን ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ የማይናወጠው የጌታ ሰላምና ጸጋ ለእናንተ ይሁን። እኛ ደህና ነን። በዚህ ቻናል የምናገለግላችሁ ወገኖች እግዚአብሔር ረድቶን ሰላም አለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ በአንድ ዝማሬና በአጭር የእግዚአብሔር ቃል ነገር ግን ብዙ እንቆቅልሾችን ሊፈታ በሚችል ለታመኑበት ተአምራትን ሊያስከትል የሚችል ታላቅ የሆነ የእግዚአብሔርን መልእክት ይዘን መጥተናል። የጌታ ስም ብሩክ ይሁን። የመልእክቴ ክፍል የሚገኘው በዮናስ ምዕራፍ አንድ ላይ ነው። ምዕራፍ አንድ ላይ የእግዚአብሔርን ቃል አነባለሁ። እንዲህ ይላል፣ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስ አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞችም ሽፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን ወደ መርከቡ ውስጠኛ ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። ከኃጢአት ባህርያት አንዱ እንቅልፋም ማድረግ ነው፣ ያስተኛል። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባሉ። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን፣ ስራህ ምንድን ነው? ከወዴትስ መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናደርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ። እንዴት አይነት ውሳኔ ነው! ክብር ለጌታ ይሁን። ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥም ነበርና አልቻሉም። ስለዚህም ወደ እግዚአብሔር ጮኹ። አቤቱ እንደ ወደድህ አድርግሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ። ለእግዚአብሔርም መስዋዕትን አቀረቡ፣ ስለትንም ተሳሉ። በጣም የሚገርመው ነገር ዮናስ ለምንድን ነው ወደ ነነዌ መሄድ ያልፈለገው? አንደኛው ምክንያቱ አሕዛብ ስለሆኑ እነሱን መታደግ፣ ለእነሱ የእግዚአብሔርን ቃል መናገር፣ በምሕረት ወደ እግዚአብሔር እንዲመለሱ በልቡ አልፈለገም፣ አልወደደም። ዋጋ ከፍሎ ከእግዚአብሔር ፊት ኮበለለ። ነገር ግን የእግዚአብሔርን አጀንዳ ተሸክመዋልና የተሳፈረባት መርከብ ተናወጠች። ታላቅ ማዕበል ሆነ፣ ትልቅ ኪሳራ ደረሰ። በዛ ሁሉ ውስጥ ግን ኃጢአት ያስተኛልና እሱ ከባህሩ ውስጠኛው ደርብ ላይ ገብቶ ተኝቶ ነበር። ሰዎቹም እየፈተሹ ሳሉ ተኝቶ አገኙት። የችግር በማን እንዴት ተኝተሃል? ተነስተህ አምላክህን ለምን። ስራህ ምንድን ነው? ሀገርህስ ወዴት ነው? ከማን ወገን ነህ ሲሉት እኔ ዕብራዊ ነኝ፣
ስራዬ ደግሞ ባህሩን የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን አመልካለሁ አላቸው። ስለዚህ ምን እናደርገበት? ይህ ነውጥ፣ ይህ መከራ፣ ይህ ችግር፣ ይህ ኪሳራ በእኔ ምክንያት እንደደረሰባችሁ አውቃለሁና እኔ ነኝ ለዚህ ምክንያቱ ጣሉኛል። ክብር ለጌታ ይሁን። እኔ ነኝ። ሌሎች ላይ ጣቱን አልቀሰረ። ነፋሱ ላይ፣ ማዕበሉ ላይ፣ ሰይጣን ላይ እንኳን አልቀሰረም ጣቱን። በራሱ ላይ ፈረደ። እኔ ነኝ ምክንያቱ ለዚህ ነውጥ፣ ለዚህ ጥፋት እኔ ነኝ ምክንያቱ። እኔን ጣሉ። ክብር ለጌታ ይሁን። ሞት አፍጦበት እያለ የወሰዳቸው እርምጃዎች በጣም ያስደንቃሉ፣ በጣም ያስገርማሉ። አንደኛ እኔ ነኝ አለ። ይሁንና ይህን ከማለቱ በፊት እኔ አለ ባህሩን የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን አመልካለሁ። ወገኔ መከራ በፊትህ ላይ ሲቆም፣ በፊትሽ ላይ ሲቆም፣ ጨለማ ሲታየሽ፣ መፍረስ ሲታየሽ አወጂ ባህሩን የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን አመልካለሁ። የእግዚአብሔር ስም የተባረከ። አውጪ ልዑል እግዚአብሔር የማን ወገን እንደሆንሽ ተናገሪ፣ ተናገር። እኔና እናንተ እጅግ ብዙ ድካሞች፣ ብዙ አለመስተካከሎች በሕይወታችን ተገኝተው እያለ እግዚአብሔርን የምንከስበት ጊዜ፣ የድካማችንን ምክንያት ደግሞ በሌሎች ላይ የምንጣታችን የምንቀስርበት ጊዜ ብዙ ጊዜ ነው። ከዚህ የተነሳ በመከራችን ላይ መከራ እግዚአብሔር እንዳይረዳን እጁ እንዲሰበሰብ ያደርጋል። እኔ የዛሬው መልእክቴ ምንድን ነው? የተዋጠ ነገርህ በመለኮታዊ ኃይል ይተፋል። ነገርህን ይተፋል። ነገርህን የዋጠው በእግዚአብሔር መለኮታዊ አሰራር ይተፋል። የተዋጠው ነገርሽ ይተፋል። የተዋጠው ነገርህ ይተፋል። ክብር ለኢየሱስ ይሁን። አንተ ብቻ መጀመሪያ፣ እኔ ብቻ፣ እናንተ ብቻ። ወገኖች ሆይ እኔ ነኝ ለዚህ ምክንያት። እግዚአብሔር ቅዱስ ነው፣ እግዚአብሔር ጻድቅ ነው የሚል ውሳኔ እንደ ዮናስ ይኑረን። በባህሩ ላይ ተናገረበት። እንደሚጣል ያውቃል፣ መናወጡን ያውቃል። እነዚህ ሰዎች አሰብስፈዋል፣ ሊጥሉት ነው፣ ግን ጣሉኛል። በመጀመሪያ ግን ባህሩ የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን አመልካለሁ። እኔ ደግሞ ዕብራዊ ነኝ። ክብር ለጌታ ይሁን። እኔ ዕብራዊ ነኝ፣ የተመረጠ ወገን ነኝ። እንዴት አይነት ኃይለኛ ውሳኔ! ቆራጥ ውሳኔ! ክብር ለኢየሱስ ይሁን። መጓደድ ያለበት ከዛ በኋላ የሚሆነው ነገር ሁሉ ይሁን፣ እውነቱን ተናግሬ ያለ። ክብር ለጌታ ይሁን። ከዚህ የተነሳ አንስተው ሰዎች ወደ ባህር ጣሉት። ሁለተኛ የወሰነው ውሳኔ በጣም የሚደንቀው ነገር፣ እግዚአብሔርም ዮናስን የሚውት ታላቅ ምዕራፍ 2 ቁጥር 1 ጀምሬ ነው ማነበው። የሚውት ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳው ሆድ ውስጥ ነበረ። ዮናስም በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። በተዋጠበት የአሳ ነባሪ ሆድ ውስጥ እግዚአብሔር አሳ ነባሪ እናዘጋጅ። አሳ ነባሪ እናውቃለን ሁላችንም እንደምታውቁት የአሶች ንጉሥ፣ ትልቁ መርከብ ሲገለበት ሰዎችን የሚውጥ የሚበላ የሚሰብር ነው። ነገር ግን ለዮናስ ባህሩን የብሱን ሰማይና ምድሩን የፈጠረውን እግዚአብሔር አመልካለሁ፣ እኔን ጣሉኝ ብሏልና አምላኩን ይዞ ስለገባ አሳ ነባሪው የአምልኮ አዳራሽ ሆነለት። እዛ ውስጥ እንዲህ ይላል፣ ቢዋጥም አምልኮን አላቋረጠም። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮህ፣ እርሱም ሰማኝ ይላል። የሚገርም ነው። በአሳ ነባሪ ሆድ ውስጥ ሆኖ ከዚህ ዓለም ተለይቶ በቃ በጥፋት ሆድ ውስጥ ሆኖ ማዕከል ውስጥ ሆኖ ምን ይላል? አምላኬ ሰማኝ ይላል። በሲኦልም ሆድ ውስጥ ሆኜ ጮሁ፣ ቃሌንም አደመጠ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችን በዙሪያ ነበሩ፣ ማዕበልህና ሞገድ ሁሉ በላይ አለፉ፣ እኔም ከዓይነ ፊት ተጣለው። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ። ሃሌሉያ! በተዋጣችሁበት ነገር ውስጥ ተናገሩ። በዛ ውስጥ ሆናችሁ ተናገሩ። መተፋት ይሆናል። ነገራችሁን የዋጠ ክፉ ሳይወድ በግድ በመለኮታዊ በእግዚአብሔር ስልጣን ይተፋል። የእናንተ ነገር ይተፋል። ሃሌሉያ! እንዴት አይነት ሰው ነው? ከዓይን ፊት ተጣሉ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አለው።
ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁም በባህር ዙሪያ ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረዱ። በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ ይላል። ትንቢት ይናገራል። በመከራ ውስጥ ሆኖ አወጣህ ብሎ እርግጠኛ ሆኖ አራት ነጥብ ክፍሉን ስታነቡት አወጣህ ይላል። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። አሜን፣ ሃሌሉያ። እኛ እኮ አንድ ነገር ካልጨበጥን በስተቀር እናመሰግንም። የምስጋና ቀን አናዘጋጅ። በመከራ ውስጥ ሆኖ ግን ያመሰግናል፣ በቃ ያመልካል። የሰራዊት ጌታ እግዚአብሔር ስም የተባረከ ይሁን። ያመልካል እግዚአብሔር። ምን ይላል? ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። ያው ስጀምርም ሐሰት አልተናገርኩም፣ እኔ ነኝ ምክንያቱ ብዬ ነው የጀመርኩት። በቃ ስለዚህ ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ ወይም እሰዋልሃለሁ። በዚህ እንኳን ማልፍ ቢሆን ከምስጋና ጋር እያመለኩህ አልፋለሁ። ክብር ለጌታ ይሁን። እስቲ በጨለማው ላይ የልዑሉን አምላክ ስም ጥራበት፣ ጥሪበት። የሚሆነውን ውጤቱን ታያለሽ፣ ታያለህ ወንድሜ። ክብር ለጌታ ይሁን። በጣም የሚገርም ነገር ነው። የተሳልኩትንም እከፍላለሁ ይል ብሎ ሲጨርስ አራት ነጥብ ሲጨርስ ቁጥር 10 ላይ ቁጥር 11 ላይ እንዲህ የሚል ቃል ይመጣል። ደስ የሚል ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም አሳውን አዘዘው፣ ዮናስንም በየብስ ላይ ተፋው። ጌታ ለዘላለም ይባረክ። ከተዋጠበት በሞት ጉድጓድ ውስጥ ሆኖ ጌታ ኢየሱስ ሶስት ቀንና ሶስት ሌሊት በምድር ማህፀን ውስጥ አደረ። ስለ እኔ ስለ እናንተ ሃሌሉያ። በሶስተኛው ቀን ሞትን ድል አድርጎ እንደተነሳ ዮናስ ጥላ ነበረ። ጌታ ይባረክ። በምስጋና ቃል እሰዋልሃለሁ ወይም እሰዋልሃለሁ። የት? በአሳ ነባሪ ሆድ ውስጥ በሞት ጨለማ ውስጥ ሆኖ ማመስገን፣ በሁኔታዎች ሁሉ ውስጥ ሆኖ ማመስገን። ክብር ለጌታ ይሁን። በየትኛው ወደ የትኛው መከራ ውስጥ እግዚአብሔርን ይዞ መግባት መተፋት ይሆናል። አሁን መንደራችንን መርምር፣ ቤታችን፣ ኑሯችን፣ ህይወታችን፣ ልምምዳችን መርምር። እግዚአብሔር ጻድቅ ነህ፣ እኔ ግን ለደረሰብኝ ነገር ሁሉ እኔ ተጠያቂ ነኝ፣ እኔ ነኝ ተጠያቂው። አንተ ቅዱስ ነህ። ግን ቢሆንም በሆንኩበት ሁኔታ ውስጥ ሆኜ ጌታዬን አመልክሃለሁ። አውሬው ይስማ አምልክው፣ ያው ሰይጣን ይስማ አንተ አምልከው፣ ታያለህ። ምንድን ነው የሚሆነው? ደህንነት ከእግዚአብሔር ዘንድ ነው። አሜን። እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። ተተፋ። ይተፋል፣ ያንተ ነገር ይተፋል፣ ያንቺ ነገር ይተፋል፣ የምድሬ ነገር ይተፋል፣ የኤርትራ የኢትዮጵያ ጉዳይ። ሃሌሉያ። ከሰይጣን ያስተፋዋል። የዋጠብንን በረከትና ባርኮት ይተፋል። ወዶ ሳይሆን በግድ ቀሪ ዘመናችን የመውጣት ይሆናል። ከዚያስ ዮናስ ሄደ። እግዚአብሔር የሰጠውን መልእክት ይዞ ወደ ነነዌ ሰዎች ሄዶ ነነዌ በሶስት ቀን እንደምትገለበት በተናገረ ጊዜ ከንጉሱ ጀምሮ እስከታች ወፍጮ ስር እስካለችው ባሪያ ከብቱ ከበረት ሳይወጣ ንስሐ ገባ። ጸልያለሁ። አሁን ከዚህ በኋላ የምትሰሙት መዝሙር አለ። እግዚአብሔር የሰጠንና የምና ያዘጋጀነው መዝሙር አለ። ጌታ ለዘላለም ይባረክ። መዝሙሩን ታደምጣለች። ግን ጸልይላችሁ። የእስራኤል ቅዱስ እግዚአብሔር አምላኬ ሆ በናዝሬቱ በኢየሱስ ክርስቶስ ስም የተዋጠው ነገራችን እንዲተፋ እንዲተፋ በዘዳግም ምዕራፍ 23 ቁጥር 14 ላይ እንደተጻፈ አምላክህ እግዚአብሔር ሊያድንህ ከጠላቶችህም ሊያሳርፍህ በመንደርህ መካከል ያልፋልና መንደርህ የተቀደሰ ይሁን ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም በፈረስንበት፣ በጎደልንበት፣ አንተን ባሳዘንበት ነገር ወገኖቼ፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ በተሳሳቱበት ነገር ሁሉ እኔ እነሱን ወክዬ እግዚአብሔር ሆይ ይቅር በለን። ባለንበት ሁኔታ በምስጋና ቃል እንሰዋልሃለን እንሰዋልህም አለን። ክብር ላንተ ይሁን የዘላለም አምላክ። የጠላት መንጋጋ ተቆልመሞ በመለኮታዊ ኃይልህ የተዋጠ ነገራቸው ሁሉ የወገኖቼ ስለሚተፋ፣ የእህቶቼ የወንድሞቼ ነገር ስለሚለቀቅ፣ እግዚአብሔር ሆይ ዝማሬ ስለሚመጣ፣
አምልኮ ስለሚመጣ በጌታ በኢየሱስ ክርስቶስም አመሰግናለሁ። ማጉረምረም በናዝሬቱ በኢየሱስ ክርስቶስም፣ ተስፋ መቁረጥ በናዝሬቱ በኢየሱስ ክርስቶስም ከወገኖቼ ህይወት የተነቀለ ይሁን። ለአንተ ምስጋናና አምልኮ መሰዋትና መሰዋት ድልን ያመጣልና በጌታ በኢየሱስም የተዋጠ ነገራቸው ሁሉ ስለሚተፋ የኛን ነገር ያዘ ሳይወድ በግድ በመለኮታዊ ስልጣን ከነጭ ዙፋን ከሚወጣው አዋጅ የተነሳ ስለሚተፋ ስም ይባረክ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መዝሙሩን ላንብብላችሁ የምትሰሙትን መዝሙር በከፍታ በዝቅታ በማዳኑ ታማኝ ነው ጌታ። ቀን ሲከዳ ቅጥር ሲፈርስ በማዳኑ ታማኝ ነው ኢየሱስ። በተለይ ሁለተኛውን ቁጥር ላንብብላችሁ አርበኛው ሲዳከም ጀግናው ሲማረክ እጅ ሰጥቶ ሰንሰለት በጥሶ በድል የሚያወጣ ኢየሱስ። ሃሌሉያ።
በከፍታ በዝቅታ በኪዳኑ ታማኝ ነው ጌታ ቀን ሲከዳ ቀትር ሲፈርስ በማዳኑ ታማኝ ነው ኢየሱስ በከፍታ በዝቅታ በኪዳኑ ታማኝ ነው ጌታ ከዳ ከጥር ሲፈርስ በማዳኑ ታማኝ ነው ኢየሱስ ታማኝ ነው ኢየሱስ ታማኝ ነው ኢየሱስ ታማኝ ነው ኢየሱስ የነገሥታት ታማኝ ነው ኢየሱስ ታማኝ ነው ኢየሱስ ታማኝ ነው ኢየሱስ የነ